ሰላም ውድ እና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? በተለያየ ቦታና ሁኔታ ሆናችሁ በዚህ ሐሳብ እና ሐሳብ ተሰኛ የዩቲዩብ ቻናል እየተላለፉ ያሉ የቱቶሪያል ቪዲዮዎችን በመከታተል ላይ የምትገኙ ቤተሰቦች በሙሉ በያላችሁበት ሰላምን ሁሉ ነው የምመኝላችሁ። እኔ አህመድ መልኬ ነኝ። ይህ ሐሳብ እና ሐሳብ ተሰኛ የዩቲዩብ ቻናል ነው። እንዲህ የሰርች ባሩ ላይ በእንግሊዝኛ ሐሳብ እና ሐሳብ ወይ ደግሞ በአማርኛ ሐሳብ እና ሐሳብ ብላችሁ ብትጽፉ ወይ ደግሞ ከታች ዲስክሪፕሽን ላይ ያለውን ሊንክ ክሊክ ብታደርጉ ሐሳብ እና ሐሳብ የሚል ይህ ሎጎ ያለው የዩቲዩብ ቻናል የሚከፈትላችሁ ነው የሚሆነው። በዚህ እንግዲህ ከ150 በላይ የቱቶሪያል ቪዲዮዎች ተሰርተዋል። በቢዝነስ እና ፋይናንስ ሴክተር ለዲግሪ ሰልጣኞች ለትምህርት ላይ የሰለጠናችሁ አላችሁ ወይ ደግሞ ዲፕሎማ ላይ የሰለጠናችሁ አላችሁ በሙሉ በጣም አስፈላጊ ተቃሚ የሆኑ የቱቶሪያል ቪዲዮዎች ናቸው። እነዚህ ከዚህ በተጨማሪ የኦፕሽናል ኮምፒተንሲ አሰስመንት ወይ በተለምዶ የሲኦሲ ምዘና የምትመዘኑ በሙሉ እናንተም ብቁ ሊያደርጉ የሚችሉ መጽሐፍቶች ከደረጃ 1 እስከ 4 ተዘጋጅተው አዲስ አበባን ጨምሮ በክልል ከተሞች ላይ እየተሸጡ ነው። እነዚህ መጽሐፍቶች እንግዲህ የተለያዩ ዩኒቨርሲቲዎች ላይብራሪ ውስጥ የሚገኙ መጽሐፍቶች ናቸው። በዩኒቨርሲቲ ውስጥ የምትገኙ ልጆች ሪፈር ያደረጋችሁ ያላችሁ ማለት ነው። መጽሐፍቶቹን ለምትፈልጉ ከታች የተቀመጠው ሊንክ ስልክ ቁጥር ላይ በመደወል መጽሐፍቶቹን የትና እንዴት ማግኘት እንደምትችሉ መረጃ መውሰድ ትችላላችሁ። በዚህ አጋጣሚ የዩኒቨርሲቲ ባለቤቶች፣ የኮሌጅ ባለቤቶች መጽሐፍቶቹን ኖርማሊ እንደ ሪፈረንስነት መጠቀም ስለሚጠበቅባችሁም ጭምር በተደውሉልኝ ያላችሁበት ድረስ አቀርባለሁ። እንግዲህ ዛሬ እናንተ ወደ ላካችሁልኝ ቪዲዮ ነው የሚሄደው። እናንተ የላካችሁልኝ ቪዲዮ ጥያቄዎች እነሱን ነው መሰራላችሁ። የመልቲፕል ቾይስ ኳስቸን ነው ይሄ። እንግዲህ በተደጋጋሚ ብዙዎቻችሁ ያቀረባችሁት ጥያቄ ነው የላካችሁልኝ። ይሄን የተፈተን ነው ከብዶናል ብላችሁ የላካችሁልኝ ነው ይሄ ጥያቄ። ፋው በቀጥታ እሱን ነው የምሰራላችሁ። የመጀመሪያው ጥያቄያችሁ የካምፓኒ ፐርቼዝ ዘ ፈርኒቸር ኦን ጃንዋሪ 1 ፎር $5,400 ይላል። This register has a useful life of 10 years and a salvage value of $400. What will be the depreciation expense for the second year of its useful life using the double declining balance method? ነው የሚለው። እንግዲህ ዳብል ዲክላይኒንግ ባላንስ ሜተድ ከታች በተወሰነ መልኩ ነው ታስቀምጨላችኋለሁ። ይሄ አክሰለሬትድ ዲፕሪሺየሽን ሜተድ የሚባለው ነው። በዳብል ዲክላይኒንግ ካልኩሌሽን ዳዝ ናት ኮንሲደር ዘ ሳልቫጅ ቫልዩ ኢን ዘ ዲፕሪሺየሽን ኦፍ ኢች ፒሪየድ ሃውኤቨር ኢፍ ዘ ቡክ ቫልዩ ዊል ፎል ቢሎ ዘ ሳልቫጅ ቫልዩ ዘ ላስት ፒሪየድ ሜይ ቢ አጀስትድ so that it ends as a salvage value. እንግዲህ depreciation expense በምንሰራበት ሰዓት በደብ ዲክላይኒንግ ሜተድ ከሆነ obviously salvage value ያስፈልገንም፣ ግን የመጨረሻውን ስንሰራ ከsalvage value የሚያንስ ከሆነ እዛ ላይ salvage value ይጠቅመናል። ለምታደርጉት ምንድነው በመጀመሪያ ላይ በstraight line depreciation percent እንትፈልጋላችሁ። normally 100% ሲካፈል ለuseful lifetime ነው። የተሰጣችሁን ጥያቄ ብትወስዱት 100% ሲካፈል ለ10 ነው የምታደርጉት። ሶ 10 ይሆናል። ከዛ depreciation rate 2 times straight line depreciation percent 2 ሲባዛ በ10% 20% ይሆናል። depreciation for a period the period እንግዲህ depreciation date ነው የምትሰሩት። depreciation rate times book value of the beginning of the period ነው የምታደርጉት። ሶ ለምሳሌ ይሄንን የተሰጣችሁን እንዴት ነው ካልኩሌት የምታደርጉት? 5400 ሲባዛ -2 20% ስለሆነ 1080 ብር ይሆናል። ይሄ 1080 ብር እንግዲህ በፈርስት ፒሪየድ ነው ዲክላይን የሚያደርገው። ከዛ በኋላ ምንድነው የምታደርጉት? የተጠየቃችሁ ጥያቄ what will be the depreciation expense for the second year of its useful life using the declining balance method ነው የሚለው። ሁለተኛው አመት ላይ ነው ያለው። ሁለተኛው አመት ለመስራት ምንድነው የምታደርጉት? ከ5400 ሲቀነስ 1080 ታደርጉታላችሁ። because already 1080 በዛ የመጀመሪያው አመት ላይ በዛን ያክል ቫልዩ ዲፕሪሺየት አድርጓል። እሱ ተቀናሽ መደረግ መቻል አለበት። because ሁለቴ ምን ያደርግም ዲፕሪሺየት ያደርግም ማለት ነው። ስለዚህ ከዛ በኋላ ምንድነው የምታደርጉት?
ከአንድ ሺ ከአምስት ሺ አራት መቶ አንድ ሺ ሰማንያ ስትቀንሱ አራት ሺ ሶስት መቶ ሀያ ይቀራል። ይህንን ሲባዛ በነጥብ ሁለት ታደርጉታላችሁ። ልዩነት የለውም። ስምንት መቶ ስልሳ አራት ይሆናል መልሳችሁ ማለት ነው። ኤ ስምንት መቶ ስልሳ አራት ይሆናል። ከታች ያስቀምጥኩላችሁ ኖት እንግዲህ ኢፍ ዘ ፈርስት ይር ኢዝ ናት ፉል 12 months and is a number of m months, the first and the last years will be calculated as first year depreciation rate. እንግዲህ አመት ያልሞላው ከሆነ ለምሳሌ 5 ወር ከሆነ 5 ይካፈል 12 ሲባዛ በ20% ነው የምታደርጉት ማለት ነው። ምክንያቱም 12 ወር ሙሉ ላይሆን ይችላል የተሰጣችሁ 6 ወር ከሆነ ለ12 ካፈላለች 8 ከሆነ ለ12 any 1 ከሆነ ለ12 so ያችን fraction ነው depreciate የሚያደርገው እንጂ አመት ሙሉ depreciate ያደርጋል አያደርግም። anyways መልሳችሁ $864 ይሆናል ማለት ነው። ሌላው ጥያቄያችሁ a company receives $5,000 day i mean 60 day 8% outdated may 1 year 1 what is the total amount of cash to be collected on the due date now milo obviously may 1 no due date 60 ቀን የሚቆይ ነው ተብሏል። assume 360 ቀን አመት ውስጥ አለ ብላችሁ ታሰብ ነው የሚለው በቀጥታ ምንድን ነው የምታደርጉት? መጀመሪያ ይሄ $5,000 በ60 ቀን በ8% ኢንትረስት ሬት እየታሰበ ምን ያክል ኢንትረስት ጀነሬት ያደርጋል ነው። 66 ብር ከ67 ሳንቲም ጀነሬት ያደርጋል ፕላስ ፕሪንሲፕል አማውንት የተቀበላችሁት ኖት 5000 ብር ነው። ሶ $5,000 ነው። ስለዚህ 5066.67 መልሳችሁ ኤ ይሆናል ማለት ነው። ሌላው ጥያቄ ይሄ እንግዲህ ይሄ ጥያቄ በቀላሉ አሚን እዛ አስተፈተነ የነበረው ጥያቄ ላካችሁ ቪዲዮዎች ናቸው። ምንድነው የሚለው ጥያቄው if revenue was bir 45000 expenses were bir 37500 and the owners withdrawal were bir 10000 the amount of net income or net loss would be እንግዲህ እንደዚህ አይነት given ሲሰጥ income statement net income እና net loss ለመስራት የሚያስፈልጋችሁ ምንድነው income statement ነው የሚያስፈልጋችሁ። ያ ኢንካም ስቴትመንት ምን አይነት አካውንቶችን ነው የሚይዘው ወደሚለው ጥያቄ ስትሄዱ ሬቨኒው አካውንት እና ኤክስፔንስ አካውንት ብቻ ነው የሚይዘው። ዊዝድሮዋል አካውንት ኦብቪስሊ አይይዝም። ስለዚህ በቀጥታ የምታደርጉት 45000 ሲቀነስ 37500 ብር ነው የምታደርጉት። ሶ 7500 ብር ምንድነው ኔት ኢንካም ነው የሚኖራችሁ ማለት ነው። እዚህ ጋር 7500 ብር ኔት ኢንካም የተጠቆረው እንግዲህ ልጆቹ ሲሰሩ ያስቀመጡት ነው። ኢስ ናት ራይት ልክ አይደለም። 7500 ብር ኔት ኢንካም ነው ጀነሬት የሚያደርገው መልሳችሁ ቢ ይሆናል ማለት ነው። ሌላ ብላካችሁ ለጥያቄ which of the following outstanding items in a bank reconciliation statement need an entry in the depositors account? depositors account ላይ entry የሚፈልገው የትኛው አይነት reconcile የሚያደርግ item ነው ነው የሚለው። outstanding check ይሄ normal entry አይፈልግም። ለምን? በbank statement side ላይ ያለ ስለሆነ። error in bank statement ይሄ የማይፈልግም። error in depositors record obviously error in depositors record it needs adjustment adjustment ይሄ ይፈልጋል። deposit in transit ይሄም normally የbank reconciliation ላይ ያለ I mean bank statement ላይ ያለ ስለሆነ depositors ላይ entry አይፈልግም። ሶ መልሳችሁ C error in depositors record ይሆናል ማለት ነው። the other question ሌላው እንግዲህ ከላካችሁ ለጥያቄ land is generally shown on the balance sheet under current asset አይደለም intangible አይደለም fixed asset አይደለም investment normally fixed asset ላይ ነው የሚቀመጠው። land balance sheet ላይ fixed asset ተብሎ ይቀመጣል። እንግዲህ የተጠቆረው ይሄንን ጥያቄ ላኩት ልጆች ተሳስተናል ብለው ያስቀመጡት መልስ ነው። መልሱ C fixed asset የሚል ነው። አቶ ለማ the owner of the business invested bir 50000 in cash and a building costing bir 100000 for his business how do we record the above transaction ነው የሚለው። አቶ ለማ the owner of the business የቢዝነስ ባለቤት ናቸው። invested bir 5000 በጥሬው 50000 ብር invest አድርገዋል in cash and a building costing bir 100000 for the business how do we record the above transaction ነው የሚለው። debit cash bir 150 normally cash 150 አይደለም። debit buildings bir 150 normal ይሄም አይደለም። debit ለማ capital for 150 ይሄም አይደለም። debit cash bir 50000 cash 100000 ብር debit እናድርጋለን። building 100000 ብር debit እናድርጋለን እና ለማ capital 150000 ብር credit እናድርጋለን ማለት ነው። መልሳችሁ ይሄን ይሆናል። እንቀጥል።
ሌላው ጥያቄ the concept of subsidiary ledger is related to drawing accounts አይደለም sales account አይደለም expense accounts አይደለም accounts payable account ነው normally subsidiary ledger የሚባሉት accounts receivable account እና accounts payable account ናቸው so መልሳችሁ b accounts payable account ይሆናል ማለት ነው እንቀጥል x company purchases an asset at a cost of 200,000 ብር ይላል እዚህ asset has an economic life of 5 years and its salvage value is 25,000 ብር the accounting period was December 1 2015 to January 1 2016 ይላል if x company applies straight line methods of depreciation what will be the amount of depreciation per years ነው የሚለው ይሄ በቀጥታ ምንድነው የምታደርጉት straight line depreciation method የሚጠቀም ከሆነ የንግድ ድርጅቱ 200,000 ብር ያወጣበት ዋጋ ነው minus salvage value 25,000 ብር ነው ተብላችኋል so 175,000 ብር ይመጣል ሲካፈል useful lifetime 5 አመት ይቆያል ተብሏል 35,000 ብር ሚል ከሆነ መልሱ እሱ ነው so 35,000 ብር የሚያክል ዲፕሬት ያደርጋል በየአመቱ straight line method of depreciation ከሆነ ተመሳሳይ ነው ልዩነት የለውም so 35,000 ብር ለ5 አመት ዲፕሬት ያደርጋል ማለት ነው መልሳችሁ ይሄ ብር 35,000 ይሆናል the correct sequence of partnership liquidation process እንግዲህ በነገራችን ለቤተሰቦች partnership liquidation በዝርዝር እንዴት እንደሚሰራ ራሱን የቻለ ቪዲዮ ቀደም ብዬ ሰርቻለሁ ሰው ሐሳብና ሂሳብ ብላችሁ በመግባት ወደ ኋላ መለስ ብላችሁ partnership liquidation እንዴት ካልኩሌት እንደሚደረግ ማየት ትችላላችሁ ስለዚህ የመጀመሪያው ስራ partnership liquidation ላይ ምን ማድረግ ነው selling of non cash assets መጀመሪያ መሸጥ ነው የምታደርጉት ከዛ payment of liability ዳውን ትከፍላላችሁ ከዛ distribution of cash to partners So the answer will be selling of non-cash assets, payment of liability and distribution of cash to partners. B, መልሱ ነው ማለት ነው. Very good. ሌላው ጥያቄ, all of the following are considered as asset accounts except ከሚከተሉት መካከል ሁሉም asset accountsዎች ናቸው. አንዱ ግን አይደለም ነው የሚለው. So land, capital, stock, short-term investment, cash, ከእነዚህ መካከል land obviously asset ነው, short-term investment asset ነው, cash asset ነው, capital stock. Capital stock is not an asset account, rather it is a capital account. So the answer is B. The other question, a company sold goods for birr 1,000 with 10% trade discount, terms to 10 and 30. How much would be received if the account were paid within the discount period? Now we know. Normally, it can be out of 1,000 birr. Now, here 1,000 birr, 10% discount to the total amount. 1,000 birr, 1,000 birr, 1,000 birr, 1,000 birr, 10% metover discount. So, 1,000 birr, 1,000 birr, 0,2 birr. Normally, 2% ይቀነስለታል በ10 ቀን ውስጥ ከከፈለ ነው የሚለው በዲስካውንት ፔሪድ ውስጥ ከፍሏል ይላል ስለዚህ 900 ሲባዛ በ0.02 18 ይሆናል 18 ሲቀነስ ከ900 882 ብር ከሚል ምርጫ ካለ መልሳችሁ ይሆናል ማለት 980 አይደለም 880 አይደለም 1000 አይደለም 882 ብር ነው ትክክለኛው መልሳችሁ የሚሆነው መጀመሪያ ላይ የትሬድ ዲስካውንቱን ይጠቀማል ከዛ በኋላ ደግሞ የሴልስ ዲስካውንቱን 2% በአስር ቀን ውስጥ የሚከፈል ከሆነ የዛ ተጠቃሚ ይሆናል ማለት ነው ሰው መልሳችሁ ይህ 880 ብር ይሆናል The other question, a type of financial statement that lists the balance and the titles of real accounts of ledger in an organization on a given day is, ilan, balance sheet, post-closing trial balance, income statement, real balance. Ziga katach yaskamut kullachu, real account malet nina malet nina mila o no. So a real account is a general ledger account that does not close at the end of the accounting period. close የማይደረግ በአመቱ በበጀት አመቱ መጨረሻ ላይ close የማናደርገው permanent የሆነ account ነው እንግዲህ permanent accountዎች የትኛው financial statement accountዎች ናቸው ተባለ simply የbalance sheet accountዎች ናቸው ማለት ነው so a type of financial statement that lists the balance balanceዎቹን and titles titlesን የሚጽፍ or real accounts balance sheets ይሆናል መልሳችሁ ማለት ነው ወድና የተከበራችሁ የቻናል ቤተሰቦች እንግዲህ ለዛሬ አዘጋጀውላችሁ የስቶሪያል ቪዲዮ እናንተ የላካችሁትን ጨምሮ ይሄንን ይመስላል ለዚህ ቻናል አዲስ የሆናችሁ ሰብስክራይብ አድርጉ የደውል ምልክቱን ስትጫኑ በየለቱ የተሰሩ ፖስት የሚደረጉ የቱቶሪያል ቪዲዮዎች የሚደርሷችሁ ነው የሚሆነው መጻፍቶቹን ስትፈልጉ ከታች ያለውን ስልክ ቁጥር በመጠቀም መጻፍቶቹን ማግኘት
ትችላላችሁ። ለተጨማሪ ኢንፎርሜሽን ከታች ያለው ስልክ ቁጥር ደውሉ። በቀጣይ እስከምንገናኝ ሰላም ሁኑ።